በጠቅላይ ሚኒስትሩ ዙሪያ ክብድ ያለ ፍልሚያ ተካሂዷል። ነገሩ ከሰሞኑ ያማራውን ክስቃሴ ጋር በተያዘ ነው። በኩዋትና በፌደራል መንግስቱ የለየለት ፍልሚያ ከመደረጉ በፊት ከባድ የሆነ ፕሮፖጋንዳ ፍልሚያ ሲካሄድ እንደነበር የሚታወስ ነው። በጊዜው ከነበሩት የፕሮፖጋንዳ ፍልሚያዎች መካከል ጠቅላይ ሚኒስትሩ ላይ ትኩረት ያደረጉ ነበሩ። የዋት ሰዎች ተከዳን አሉ። እኛ እጃችንን አውጥተን የመረጥነው ጠቅላይ ሚኒስትር ከዘመናት ጥላታችን የአማራ ሊቃን ጋር ተለጠፈ በማለት ነበር ጠበቅ ያለ ክሳቸውን አስፍተው ያሰሙትም። በጊዜው ጠቅላይ ሚኒስትሩ የቤተ መንግስት ባለሟሎቻቸውን አማሮች አድርገዋል። እልፍኝ አስከልካዮቻቸው አማሮች ናቸው። የቀድሞውን ስርዓት በሚመልስ መልኩ የቤተ መንግስት እድሳቶችን ጭምር እያከናወኑ ነው። ኢትዮጵያ ኢትዮጵያ የሚል ነገር አብዝተዋል። በልዩነት ውስጥ ያለውን አንድነት እያከረሩ መሄድ ፈልገዋል። ብዝሃነታችን አደጋ ሊወድቅ ነው የሚሉ ቅሬታዎች በትግራይ ፖለቲከኞች በስፋት ሲሰሙ ነበረም። ይህንኑ የትግራዮቹን ስጋት ይባል ፕሮፓጋንዳ የኦሮሞ ፖለቲከኞችን በጊዜው ተጋሪ በመሆን የኦፌኮ የፖለቲካ አመራር የነበሩት ጀዋር መሐመድና አቶ በቀለ ገርባም ሳይቀሩ በስፋት ሲያራምዱትና በተለይም ደግሞ በኦኤምኤን ጣቢያ ላይ ሰፊ ሽፋን ሰጥተውትም ሲሰሩበት እንደነበር የሚታወቅ ነው። ሰሞኑን ደግሞ ጠቅላይ ሚኒስትሩ የማንም አይደሉም አትልፉ፣ እሳቸው የስልጣናቸው ናቸው ያሉ ምሁር ደግሞ ብቅ ብለዋል። እንመለስበታለን። በዚህ ሂደት ውስጥ ነበር የትግራዩ ጦርነት ድንገት የፈነደው። በጊዜው የዋት ጦር ወደ አማራ ክልል መገስገሱ የአማራ ህዝብ ወረራውን በመቀልበሱ ሂደት ውስጥ ሰፊውን ተሳትፎ እንዲይዝ አድርጎታል። ከዚህ ውጭ የማያ 7 ዓመታት በፖለቲካው ከባድ ጭቆናን ያደረሰው ህወሓት ዳግሞ ወደ 4 ኪሎ ሊመለስ ነው የሚለውም የፖለቲካ ስጋት በአማራው ብሎም በቀሪው የኢትዮጵያ ህዝብ ውስጥ ከባድ የስጋት ስሜትን በማሳደሩ ወራሪውን ለመቀልበስ ሁሉም የኢትዮጵያ ህዝብ በሁሉም አቅጣጫ ተረባርበዋል። በእርግጥ ጠቅላይ ሚኒስትሩ በጊዜው የአማራውን የበለጠ ድጋፍ ለማግኘት ሲሉ በተለየ ሁኔታ በየመድረኩ ስለ አማራው ጀግንነት ብዙ ውዳሴም ሲያሰሙ እንደነበር የሚታወስ ነው። ማርከት አጥቀህ በሚለው ከላይ በወረደ አዋጅም ፋኖ በሚል ስም ሲንቀሳቀስ የነበረው የወጣቶች ንቅናቄ በስፋት ወደ መታጠቅም የገባው በዚሁ ወቅት ነበረም። የአማራ ልዩ ኃይል በክፍለ ጦር ደረጃ ተደራጅቶ የቡድን መሳሪያዎችን የታጠቀውም በዚሁ ወቅት ነበረም። በጊዜው ህወሓት የአማራውን የኤርትራንና የጠቅላይ ሚኒስትሩን አንድ አካልና ምሳልነት እየደጋገመ ሲገልጽም ቆይተዋል። በዚህ ሂደት ውስጥ አማራውና ጠቅላይ ሚኒስትሩን በተመለከተ ነገሮች ሌላ መልክ መያዝ የጀመሩትና ጎልቶ የወጡት ከፕሪቶሪያው ስምምነት በኋላ ነበርም። በጊዜው ጦርነቱ እየተካሄደ በነበረበት ወቅት መንግስትና የህወሓት ተወካዮች በጅቡቲ ተገናኙ፣ በናይጄሪያ ተገናኙ፣ ደብዳቤ ተጻጻፉ የሚለው መረጃ በአማራው በኩል ጥያቄ መፍጠር ጀመረም። አንዳንዶች ጎበዝ ከጀርባ ምን እየተካሄደ ነው ብለው መጠየቅ ጀመሩም። የአሜሪካ ባለስልጣናት ከዋሽንግተን አዲስ አበባ፣ ከአዲስ አበባም መቀሌ እግር ማብዛታቸው ደግሞ አለ ነገር በሚል የጎላ ጥርጣሬን ማጫር ጀመረም። ድርድር የሚለው ሐሳብ ጎልቶ በወጣበት ወቅት በአማራ ክልል እኛ የጦርነቱ ተሳታፊ እንደመሆናችን መጠን ድርድር ካላችሁ የአማራው ጥቅም በዚህ ድርድር ውስጥ መወከል ስላለበት እንደ ህዝብ ተደራዳሪን ወክለን መላክ አለብን የሚል ጥያቄም በጥብቅ መነሳት ጀመረም። በጊዜውም ስጋት አይግባችሁ በሚል አቶ ደመቀ መኮንንን ጨምሮ እነ ጌታቸው ጀንበሬ በዚሁ የተደራዳሪ ልዑካን ቡድን ውስጥ የአማራውን ጥቅም አሳልፎ የሚሰጥ ድርድርም ሆነ ስምምነት ሊኖር አይችልም የሚል መግለጫም ተሰጠም። የቀድሞውን የአማራ ክልል ልዩ ኃይል አዛዥ ጀኔራል ተፈራ ማሞን ባካተተ መልኩ በአንዳንድ ሰዎች ተነሳሽነት የተቋቋመው አማራውን ወካይ የተባለ የተደራዳሪ ልዑካን ቡድን በመንግስት በኩል ተቀባይነት ሳያገኝ ቀረም። እናም ድርድሩ በደቡብ አፍሪካ ፕሪቶሪያ ተካሂዶ ዝርዝር ጉዳዩ በናይሮቢ ይፋ ሲሆን ግን በተወሰኑ አንቀጾች ላይ ጥያቄዎች መነሳት ጀመሩም። አንደኛው አንቀጽ የውጭ ጦርና ከመከላከያ ውጭ የሆኑ ኃይሎች ከትግራይ ግዛት ይወጣሉ፣ በዚያው ተነጻጻሪ ወቅትም ህወሓት ከባድ መሳሪያውን ይፈታል የሚል ነው። በህወሓት ትርጓሜ መሰረት ትግራይ ማለት ወልቃይት ጠገዴንና ራያን ጭምር የሚያካትት በመሆኑ ህወሓት ነገሮች ቅድመ ጦርነት ወደ ነበሩበት ይመለሱ በማለት በፕሪቶሪያው ስምምነት መሰረት እነዚህ ግዛቶች ይመለሱልኝ ሲል አጥብቆ ጠየቀም። በዚህ ወቅት ነበር የአማራ ሊቃን በዚሁ የፕሪቶሪያው ስምምነት ላይ ጥያቄ ማንሳት የጀመሩትም። ከዚህ ውጪም በጦርነቱ ማግስት የመደበኛ የሆኑ የታጠቁ ኃይሎች አደረጃጀቶች መፍረስ አለባቸው የሚሉ አቋም በፌዴራሉና በክልሉ አቋም ተይዞበት በቀጥታ ወደ ስራ መግባቱ ደግሞ የትግራዩን ጦርነት በተዋጉት የፋኖ አባላትና በፌዴራሉ መንግስት መካከል የመጀመሪያ የሚባለውን ክፍተት ፈጠረም። በጊዜው ሟሽ ግርማ ሺጥላ በብዙዎች ጥርስ ውስጥም የገቡት ከዚሁ ጋር በተያዘ በአንድ መድረክ ላይ ባደረጉት ንግግር እንደነበር
የሚታወس ነው ነገሮች በዚህ መልኩ ነው ምክንያትና ውጤት ሆኖ እየተንከባለሉ ሆነ ያሉበት ደረጃ የመጡትም ወቅቱን በርካታ ይፋኑ አባላት ታስሩን የፖለቲካ ቅሪቶ የበለጠ የጎላ መጣ ጠቅላይ ሚኒስትሩን ፓርላማ አቀረበው ስለፋኑ አባላቱ እስር ማብራሪያ ሰጡም ጊዮማል መከላኪያን ከጀርቦክሱ በጊዜው መንግስ ለመከላኪያ ብቻ ያስገቡን ጥቁር ክላሽ ይታጠቁ የፋኑ አባላት ጭምር መኖራቸውንም ገለጹም ካሽሽ እስከ ጦር መሳሪያ ንግድና የውጭ ምንዛሪ ማዞር ድረስ በፋኑ ስም የሚሰሩ አካላት መፈጠራቸውንም በጊዜው ጠቅላይ ሚኒስትሩ ለፓርላማው አስረዱም በወቅቱም የክልሉም ሆነ የፌደራሉ መንግስት በጦርነቱ ተጠቅሞብን ተከዳን የሚለው ቅሬታ በበርካታ የፋኑ አባላት በኩል የበለጠ ጎልቶ መሰማት ጀመረ በአማራ ኃይሎችና በጠቅላይ ሚኒስትሩ መካከል የጎላ ልዩነት እንዳለ ግልጽ የሆነ መጣ በወለጋ ከነበረው በትክታታይ ከነበረው የአማራ ተወላጅ ጭፍጨፋ ጋር በተያያዘ ጠቅላይ ሚኒስትሩና በአማራ ኃይሎች መካከል የነበረው ልዩነት የበለጠ እየሰፋው ከትግራይ ጦርነት በኋላ ተጥቀፈቱ በሚለው መመሪያ ጋር በተያያዘ ነው ነገሩ ከግለት ወደ ጡዘት ያመረው ደግሞ የክልል ልዩ ኃይሎች ከልዩ ኃይሎች ወደ ሌሎች አድርጃጅቶች በመክተት የልዩ ኃይል አድርጃጅትን ሙሉ በሙሉ እንዲፈርስ እናደርጋለን የሚለው የመንግስትን መመሪያ በፍጥነት ወደ መሬት ለማውረድ የተደበት መንገድ ነው በጊዜውም በአማራው በኩል ከባድ ተቃውሞ ተነስቶ በርካታ ልዩ ኃይሎች ከነተጥቃቸው የፋኑ አባላቱን የተቀላቀሉበት ሁኔታ ነበር በዚህ ሂደት ውስጥ የተፈጠረው ሁኔታ ኢታማዦር ሹሙን ፊልድ ማርሻል ብርሃኑ ጁላን ክፉኛና አዱ የአማራ ክልል የመንግስት አመራሮች በጥብቅ ሲወቅሱም ታይቷል በዚህም የፕሪቶሪያው ስምምነት ግልጽ አይደለም የአማራን ርስት አሳልፎ ይሰጣል የሚሉ ጥያቄዎች ጎልተው ሲወጡ መንግስትም የውልቀይትና ራያን ግዛቶች ጉዳይ በተመለከተ በእንጥልጥል ያዘበት ጉዳይ ጥርጣሬውን የበለጠ ከማጉላት ባለፈ ምን ተይዞ ነው ትጥቅ የምንፈታው የሚለው ጥያቄ በአማራው በኩል በጥብቅ መነሳት ጀመረ ከዚህ ባለፈ የኦነግ ሸኔ በሰፊው መንቀሳቀስና አንዱ የጥቃቱ ኢላማም በኦሮሚያ ክልል ያለውን አማራ ከማድረግ አልፎ በሰሜን ሸዋ አማራ ክልል ድረስ ዘልቆ ተከታታይ ጥቃቶችን ያለማንም ክልካይ መሰንዘሩ አንዱ የአማራው ጉልህ ጥያቄ ሆነ በፕሪቶሪያው ስምምነት መሰረት የዋት ጥቃፈታትንም በተመለከተ ግልጽነት የጎደለው ነው የሚለው ጥያቄ በተመሳሳይ መልኩ መነሳትም ጀመረ አለመተማመኖችም የበለጠ ጎልተው መውጣት ጀመሩ የታጠቀው ትጥቅ መፍታት ይቅርና ያልታጠቀው መታጠቅ ትጥቅ ማፈላለግም ጀመረ የፖለቲካ ትኩሳቱ እየጋለና እየናረም ይጀመረ የዋት ሰዎች ከመቀሌ አዲስ አበባ ምልልስ ማብዛታቸው ደግሞ ከመጋረጃ ጀርባ ያለ ጸረ አማራ ፖለቲካ አለ የሚለውን ጥርጣሬ የበለጠ ያጎላው ሄደ የመገለል ስሜቱ ከብሔርተኝነቱና ከቁጭት ስሜቱ ጋር ተደብላልቁ የቁጣ ስሜቱን የበለጠ አጋጋለው እናም ጠቅላይ ሚኒስትሩና አማራዎች ወይንም የአማራ ኤሊቶች አንድ ሙለትም ናቸው የሚለው ጉዳይ አክትሙ ጠቅላይ ሚኒስትሩ በኢትዮጵያ ውስጥ የኦሮሞን የበላይነት ለማንገስ የሚሰሩ ሰው ናቸው የሚለው ጉዳይ ደግሞ በሌላ አቅጣጫ ጎልቶ ወጣ ሰው የወገ መንግስቱን ከማሻሻል የጽንፍ ፖለቲካ እንዳይፈጠርና ሀገሪቱን በብሔር ፖለቲካ እየተናጠች እንዳትፈራርስ ለማድረግ የሚያስችላቸውን እድል ቢያገኙም አልተጠቀሙበትም ከዚያ ይልቅ እሳቸው ተመልሰው የሌላ ፖለቲካ ጫፍ አራማጅ በመሆን በሀገሪቱ አለመረጋጋት ውስጥ ተጨማሪ ፈተናዎችን ይዘው መጡ የሚለው ጉዳይ በሌላ አቅጣጫ ጎልተው መሰማት ጀመሩ በጦርነቱ ማብቃት ማግስት ጠቅላይ ሚኒስትሩ የአማራ ሊቃን ጉዳይ አስፈጻሚ ናቸው የሚለው ጉዳይ አብቅቶ ስማቸው በጥብቅ ከኦሮሞ ብሔርተኝነት ጋር መያያዝ ጀመረ ይህንኛው ሌላኛው ምዕራፍ ሆነ በዚህ ሂደት ውስጥ አንዳንድ የፖለቲካ ምሁራን የጠቅላይ ሚኒስትሩ የስልጣን ማብረይ መሰረት የቱ ጋር ነው ሲሉ ይጠይቃሉን ይህንን ጥያቄ ሊመልሱት የሚችሉት ራሳቸው ጠቅላይ ሚኒስትሩ ብቻ ናቸው ከሰሞኑ በአማራው ተቃውሞና ውጊያ ዙሪያ አልጀዚራ 3 ተሳታፊዎችን ጠርቶ ባካሄደው የቪዲዮ ኮንፈረንስ ውይይት ላይ ጠቅላይ ሚኒስትሩ የማናቸው የሚለው ጉዳይ ተነስቶ ከባድ የቃላት ፍልሚያ ታይቶበታል በዚሁ አልጀዚራ ኢንሳይድ ስቶሪ ፕሮግራም ላይ የአፍሪካው ቀንድ ተንታኝ ሆኖ የቀረቡት ዮሐንስ ወልደ ማርያም በሰጡት ማብራሪያም ጠቅላይ ሚኒስትሩ ወደ ስልጣን የመጡት በኦሮሞ ወጣቶች ተቃውሞ ነው በዚህ ህዝባዊ ተቃውሞ በተወሰነ ደረጃ አማሮችም ተሳትፈዋል ጠቅላይ ሚኒስትሩ ወደ ስልጣን በመጡበት ወቅት እውነት ለመናገር ብዙ ተስፋዎች ነበሩ በዚህም አሜሪካውያንና አውሮፓውያን ሳይቀሩ ታላቁን የኖቤል ሽልማት ሰጥተዋቸዋል ነገር ግን ላለፉት 5 ዓመታት መሬት ላይ ያለው ሁኔታ ቢኖር ሰውየው እጅግ አደገኛ ሰው መሆናቸው ነው ኢትዮጵያ ለመሪዎች እጅግ አስቸጋሪ ሆነች ሀገር ነች መጀመሪያ ጠቅላይ ሚኒስትሩ ወደ ስልጣን ሲመጡ የአማራ ሊቃን የነሱ ታዛዥና አሻንጉሊት እንዲሆኑ ፈልገው ነበር መጀመሪያ ጠቅላይ ሚኒስትሩ ወደ ስልጣን ሲመጡ የአማራ ሊቃን የነሱ ታዛዥና አሻንጉሊት እንዲሆኑ ፈልገው ነበር አልሆነም እሳቸውም የኦሮሞም ሆነ የአማራውም አይደሉም
ፍላጎታቸው ስልጣን ነው ሲሉ ነበር ጠቅላይ ሚኒስትር አብይ አህመድ ላይ ጥብቅ ያለ የሰላት ጭት የሰነዘሩትም። ከህዝብ ተወካዮች ምክር ቤት የቀረቡት ከማላ ሺማመድ የተባሉ ተሳታፊ ደግሞ አቶ ዮሐንስ በኩል በጠቅላይ ሚኒስትሩ ላይ የተነሳውን ሐሳብ በጥብቅ ሲቃወሙ ታይቷል። በዚሁ ማብራሪያቸው በጠቅላይ ሚኒስትሩ ላይ በግለሰብ ደረጃ በዚሁ መልኩ መናገር ኃላፊነት የጎደለው ተግባር ነው፣ ሀገሪቱ የምትመራው በፓርቲ መንግስት ነው፣ በእውነቱ ይሄ ግልጽ የሆነ ስም ማጥፋት ነው። ጠቅላይ ሚኒስትሩ ወደ ስልጣን ከመጡበት ወቅት ጀምሮ በርካታ ፈተናዎች ቢኖሩም እሳቸው ከኢትዮጵያ ስኬት ጀርባ ያሉ ሰው ናቸው። ያም ሆኖ ግን አንዳንዶች ለምን በዚህ ደረጃ እንደሚጠሏቸው ግን አልገባኝም ሲሉ ነበር የተናገሩትም። በዚህ ውይይት ላይ ጠቅላይ ሚኒስትሩ ማዕከል አድርገው ሁለቱ ምሁራን ጠበቅ ያለ ንትርካዊ ቃላት ምልልስን ሲያደርጉ፣ ሌላኛው ተወካይና አማራውን በመወከል የቀረበው ቴድሮስ ትርፌ በአማራው ወቅታዊ ጉዳይ ላይ ብቻ ሀሳቡን መስጠትን መርጦ ታይቷል። ጠቅላይ ሚኒስትሩ የዚህና የዚያ ናችሁ የሚለው የሀሳብ ፍልሚያ ዛሬም እንደቀጠለ ነው። አበቃን። ሰናይ ጊዜን ተመኘን።